የመንገድ ላይ የትራፊክ አደጋን ለመከላከል ዘርፈ ብዙ ስራዎች እየተከናወኑ ይገኛሉ። ከነዚህም ውስጥ የበጎ ፈቃድ አገልግሎት አንዱ ነው። ሰዎች ከመንገድ ላይ የትራፊክ አደጋ ራሳቸውን እንዲጠብቁ፣ የመንገድ አጠቃቀማቸው የተስተካከለ እንዲሆን የበጎ ፈቃድ አገልግሎት ወጣቶች እያደረጉ ያሉት አስተዋጽኦ ከፍተኛ ነው። መነሻውን ሀብተ ጊዮርጊስ ድልድይ አድርጎ መዳረሻውን አውቶቢስ ተራ ያደረገ የክረምት የበጎ ፍቃድ አገልግሎት የማጠቃለያ ፕሮግራም በአዲስ ከተማ ክፍለ ከተማ ተከናውኗል። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ እንደምን ሰንብታችኋል? በዛሬው ዝግጅታችንም በአዲስ ከተማ ክፍለ ከተማ የ2012 ዓመተ ምህረት የክረምት የበጎ ፍቃድ አገልግሎት የማጠቃለያ ፕሮግራም ላይ ተገኝተን ያዘጋጀነውን ፕሮግራም ወደ እናንተ እናቀርባለን። አብራችሁን በመቆየት ተከታተሉን ዘንድ እንጋብዛለን። በበጎ ፍቃድ አገልግሎት ስራ የበርካታ ሰዎች ህይወት መታደግ ተችሏል። አካል እንዳይጎድል፣ ንብረት እንዳይወድም የመከላከልና ሰዎች የመንገድ አጠቃቀማቸው የተስተካከለ እንዲሆን የተደረገበትና ከባለፈው የክረምት ወቅት በአሁኑ የክረምት ወቅት የመንገድ ላይ የትራፊክ አደጋ መቀነሱን በስፍራው የተገኙት የክፍለ ከተማው የትራፊክ ዲቪዥን ኃላፊ ኮማንደር ትግስት ኃይሉ የዕለቱን መልእክትና ሪፖርት ባቀረቡበት ወቅት ሰምተናል። የአዲስ ከተማ ክፍለ ከተማ የትራፊክ ቁጥጥር ዲቪዥን በክፍለ ከተማ በሰው ህይወትና አካል ንብረት ላይ እየደረሰ ያለውን የትራፊክ አደጋ ለመቀነስ ምቹ የትራፊክ ፍሰት እንዲኖር ከሚመለከታቸው ባለድርሻ አካላት ጋር በርካታ ስራዎችን እየሰራ ይገኛል። የትራፊክ አደጋዎችን ዳታ ስንመለከት በ2012 ዓ.ም በአመቱ የደረሰው የትራፊክ አደጋ ሞት 41 ነው። ሞት 41፣ ከባድ 141፣ ቀላል 12፣ ንብረት 1184፣ በድምሩ 1375 የትራፊክ አደጋዎች ሲደርሱ በአመቱ የደረሱ አደጋዎች መነሻ በማድረግ በተለይም አሁን በያዝነው 2013 ዓመት በጀት ዓመት ላይ አደጋውን ለመቀነስ ከባለድርሻ አካላት ጋር በርካታ ስራዎችን እየተሰራ ይገኛል። በ2012 እነዚህ የሚታዩ አንጸባራቂ የለበሱ በጎ ፈቃደኞች ከፍተኛውን ድጋፍ አድርገውልን ሞት አሁን 12 የነበረው ወደ 3 በአንደኛ ሩብ ዓመት 3 የደረስንበት፣ ከባድ 48 የነበረው ወደ 30 የደረስንበት፣ ቀላል አደጋ አሁን ወደ 10 የሆነበት፣ በአጠቃላይ ወደ 307 አደጋዎች በዚህ በአንደኛ ሩብ ዓመት የተፈጸመ ሲሆን ይህንን አደጋ ለመቀነስ ከፍተኛውን አስተዋጽኦ ያደረገልን የክፍለ ከተማው ወጣቶች፣ በጎ ፈቃደኞች፣ መላው የክፍለ ከተማው ነዋሪ፣ የትራፊክ ፖሊስ አመራር፣ የክፍለ ከተማችን የክረምት በጎ ፈቃደኞች፣ የትራፊክ ማኔጅመንት እና የትራንስፖርት ባለስልጣን መስሪያ ቤት እንዲሁም ተራ አስከባሪዎችና ልዩ ልዩ ድጋፍ ሰጪዎች አካላት ናቸው። የትራፊክ አደጋው እንዲቀነስ ላደረጋችሁት ቀና ትብብር ከልብ እያመሰገንን ለቀጣይም ይህን በሀገር ኢኮኖሚ ልማትና እድገት ላይ ተጽዕኖ እያደረሰ ያለውን የትራፊክ አደጋ ለመቀነስ ሁላችንም የበኩላችንን ድርሻ መወጣት ይገባናል። በ2013 ዓ.ም ክፍለ ከተማችን ከትራፊክ አደጋ የጸዳችና የተስተካከለ የትራፊክ ፍሰትና የትራንስፖርት አገልግሎት የሚታይበት ክፍለ ከተማ እንድትሆን አብረን በጋራ እንሰራለን። በበጎ ፈቃደኝነት ስራ የትራፊክ ፍሰቱን ለማሳለጥ እግረኞች ራሳቸውን መንገድ ተከትለው እንዲሄዱ በሚሰራበት ወቅት የነበረውን ጫና ምን እንደሚመስል ይህም ብለውናል። ያው በጎ ፍቃድ ስንሰራ የነበረው ጫና በከፍተኛ ሁኔታ ያው አንዳንድ ህብረተሰቦች አብዛኞቹ ያለመታዘዝ ሁኔታዎች አሉ፣ ያለመገንዘብ ሁኔታዎች አሉ። ያው የሚሳደብም ሰው አለ። በጎ ፈቃደኞች ይህን ሁሉ ችለው ህብረተሰቡን ግንዛቤ ለመስጠት በ12 አደባባዮች የክረምት በጎ ፍቃድ ስራ እየሰሩ ነበር ማለት ነው። ይህንን የክረምት በጎ ፍቃድ ስራ ሲሰሩ እግረኛው ያው ዜብራ መንገዱን ጠብቆ እንዲሄድ የእግረኛ መንገዱን ጠብቆ እንዲሄድና አሽከርካሪውም ለእግረኛው ቅድሚያ እንዲሰጥ በማስተማር የተለያዩ ግንዛቤዎችን ሲሰሩ ነበር ማለት ነው። አሁን ደግሞ ያለንበት ወቅት ኮቪድ የተከሰተበት ወቅት ነው። በዚህ ኮቪድ በተከሰተበት ወቅት ወደ 345 የሚጠጉ በጎ ፈቃደኞች አሳትፈናል። ከነዚህ በጎ ፈቃደኞች ይህንን ስራ ሲሰሩ በከፍተኛ ሁኔታ ሪስክ ውስጥ ገብተው ነው የሚሰሩት። ሪስክ ውስጥ ገብተው በሚሰሩት የኮቪድ ግንዛቤ ይሰጣሉ። ግን ደስ የሚለው እንደ አዲስ ከተማ ክፍለ ከተማ ካሉ በጎ ፈቃደኞች ማንም ሰው በዚህ በኮቪድ በሽታ የተያዘብን የለም ማለት ነው። ይሄ ደስ የሚለው ራሳቸውን እየጠበቁ ህብረተሰቡን እያስተማሩ እየሰሩ ስለነበረ ማለት ነው። ያው ከባድ ነበር ከኮቪድ ጋር ተያይዞ ህብረተሰቡን በዛው ግንዛቤ እየሰጠን ስለነበር መጨናነቆች ምናምን እንዳይኖር
መንገደኛው በሚያስቆሙበት ሰዓት ከባድ ነበር፣ ግን ያው እንደምንም በጎ ፍቃደኞች ተወጥተውታል ስራዎችን ማለት ነው። ወጣት በጎ ፍቃድ ላይ እየሰራን በነበረ ሰዓት ላይ ትንሽ ከባድ ነው። በተለይ ሰባተኛ አካባቢ ባቡር ማሳለጫው ጋር በጣም ከባድ ነው። ሰውም የመቆምም አዝማሚያ አያሳይሽም፣ ይሰድብሻል ምናምን። በቃ የተለየ ብዙ ተጽዕኖ አልፈን ነው እዚህ ላይ አሁን የበጎ ፍቃድን የቋሚ የበጋ ክረምትን አልፈን የክረምትን አልፈን የበጋን ስራ እየሰራን ያለ ነው። ያንን ተቋቁመን ነው። ብዙሃኖቹም ደግሞ የሚያመሰግኑም አሉ፣ የዛኑ ማክል ደግሞ ተጽዕኖ የሚፈጥሩም አሉ። ያው እንግዲህ በጎ ፍቃድ ሲባል ደግሞ ሁሉንም ነገር ችለሽ ነው። በጎ ፍቃድ ማለት ሁሉንም ነገር ችለሽ ታክሰሽ ምናምን አልፈሽ እንጂ እሱ ስለተጫነ አንቺ ምጫናለሁ ብትይ ሆት የምትሆኝበት ነገር አይደለም። እሱ ሲጮህ አንቺ መቀዝቀዝ አለብሽ። ያንን በማስተማር ያንን ለሰውም ትዕግስትን በማስተማር ያለውን ሂደትን በመናገር ነገሮችን አልፈን እዚህ ደረጃ ደርሰናል። በ2012 የኮቪድ እንቅፋት ከፍተኛ ተጽዕኖ ነው ያለው። ነገር ግን ያም ሆነ ስራዎች እየተሰሩ ነው። የጥንቃቄ መንገዶቹም ጥንቃቄ እያደረጉ ህብረተሰቡን እያስተናገዱ ነው ያሉት። አሁንም ህብረተሰቡ ይህንን ተገንዝቦ ከዚህ ከኮቪድ በሽታም ራሱን እየተከላከለ ከትራፊክ አደጋም ራሱን እየጠበቀ በጎ ፈቃደኞች በሚያደርጉት ወይም በሚሰሩት ስራ ላይ አስተዋጽኦ የበኩሉን እንዲያደርግ ሊያሳስብ ይፈልጋለሁ። አንድ ስራ ሲሰራ ውጤታማ ሲኮን ለበለጠ ስራ ያነሳሳልና የወጣቶቹ የበጎ ፍቃድ ስራም ውጤታማ ነበር ተብሏል። ክፍለ ከተማችን በጎ ፈቃደኞች በተለይም በክረምት ወራት በርካታ ስራዎችን ሲሰሩ ቆይተዋል። በስራቸውም አመርቂ ውጤት ተመዝግቧል። በተለይም በያዝነው የመጀመሪያ ሩብ ዓመት ላይ አደጋዎች በጣም የቀነሱበት ሁኔታ ነው አለው። በአንደኛ ሩብ ዓመት የነበሩ አደጋዎች 12 ነበሩ። በ2012 ላይ አሁን ግን በ2013 በአንደኛ ሩብ ዓመት 3 አደጋዎች ናቸው የተመዘገቡት። እንግዲህ አደጋዎች በ9 ቀንሰዋል ማለት ነው የመጀመሪያ ሩብ ዓመት ላይ። ስለዚህ ይህን ስራ በበጎ ፈቃደኞችና በተለያዩ ባለድርሻ አካላቶች ጭምር የተሰሩ ስራዎች ናቸው። አመርቂ ስራዎች ተሰርተዋል ብዬ ነው ማስበው። ደስ የሚያሰኝ ነገር ነው። አምና ከነበረው የሞት ሁኔታ አሁን የቀነስንበት ሁኔታ ወደ 3 ከ12 ነበረ አምና፣ አሁን ወደ 3 የገባበት ሁኔታዎች አሉ ማለት ነው። ይህ የከፍተኛ ሆነ የበጎ ፍቃድ አስተዋጽኦ አለው ማለት ነው። የከፍተኛ አደጋንም ስንገልጸው በዛው ደረጃ የቀነሰበት ሁኔታዎች አሉ ማለት ነው። እና አምና ከነበረው አዲስ ከተማ ላይ እያንዳንዱ የትራፊክ አደጋዎች የቀነሱበት ሁኔታዎች አሉ። ይህ ከትራፊክ ጋር ተናበር በምንሰራው በጎ ፈቃደኞች እገዛ ባደረጉበት መልኩ የተሻለ ውጤት መጥቷል ማለት ነው። በፊት የበጎ ፈቃደኛ ወጣቶች የትራፊክ ፍሰቱን ለማቃለል በሚሰሩበት ወቅት ህብረተሰቡ አይታዘዝም፣ አሽከርካሪዎቹም አይቆሙም ነበር። አሁን ግን በህግ በመደገፋቸው ስራቸው ተቃሎ በሁሉም በኩል ለውጥ መኖሩን ይናገራሉ። የህብረተሰቡ አካባቢ አሁን ካለው የተሻለ ነው። ህብረተሰቡ ግንዛቤ እየሰጠ ነው። አንዳንድ ሰዎች እንደውም የሚሰጡት ደሳስ የሚሉ ነገሮች አሉ። እናቶች የመመረቅ ሁኔታዎች፣ እናቶችን የማሻገር ስራ ይሰራሉ ልጆቹ። እነሱ የመመረቅ እናቶች ያስደጉ በማለት ብዙ ሰዎች አሁን ያላቸው ግንዛቤ አምና ከነበረው የተሻለ ነው ማለት ለውጥ አለ። ከአምና ከነበረው ካቻምና ከነበረው እየተለወጠ ያለበት ሁኔታዎች አሉ። በጎ ፈቃደኞችንም ትንሽ የመታዘዝ ሁኔታዎች አሁን ጨምረዋል ማለት ነው። እግረኛው የትራፊክ ህግን ጠብቆ መሄድ መቻል አለበት ማለት ነው። ግንዛቤ መውሰድ መቻል አለበት። አብዛኛውን ጊዜ እግረኛው ዜብራ ላይ ሲሻገር ስልክ የማናገር ሁኔታዎች አሉ፣ የመዘናጋት ሁኔታዎች አሉ፣ የመላፋት ሁኔታዎች አሉ። እነዚህ መቀነስ መቻል አለበት ማለት ነው። አሽከርካሪው ደግሞ ለእግረኛ ቅድሚያ መስጠት መቻል አለበት። በተቻለ መጠን አሽከርካሪው ለእግረኛ ቅድሚያ ከሰጠ ሁሉም ነገሩን አደጋውን በጋራ ሆነ መቀነስ መቻል አለብን እንችላለን የሚል ሀሳብ ነው ያለው። በዚህ ወቅት በነበረ ሰዓት እግረኞች በጣም ደስ ብሏቸዋል። በጣም ነው በቃ ቢቀጥልና ያው ቋሚነት ቢኖረው እንደዚህ በብዛት ሆኖ ሁለት አራት ሰው ብቻ ሳይሆን እንደዚህ በተሻለ መንገድ ሁሉንም ነገር ባማከለ ቢሆን የተሻለ ነው። አሽከርካሪዎች ደግሞ በተወሰነ መንገድ የሚያከብርሽ አለ። የዛኑ ማክል ደግሞ ያው ሚኒቴሪ ስላለበስን በዚህ ፒፕስ ብቻ ንቀውሽ የሚሄዱ ማለት ነው። በተወሰነ መልኩ ግን ከነበሩት በተለይ እኔ ካለሁበት ስቴሽን ላይ ሰባተኛ ከነበሩ ጫናዎች በሙሉ ብዙ ነገር ቀንሰናል ብዬ አስባለሁ። ህብረተሰቡ በጎ ፈቃደኞች በሚያሳዩት በተለይ በክረምት ወራት እንዲሁም አሁንም ባሉ ሰዓት ጠዋትና ማታ በጎ ፈቃደኞች ከፍተኛ አገልግሎት እየሰጡ ነው ያሉት። ህብረተሰቡ ይህንን ተገንዝበው በጎ ፈቃደኞች በሚያሳዩት ወይም በሚያስተናብሩት አቅጣጫ መንገድን እንዲጠቀምና ህግና ስርዓትን ተከትሎ መንገድ ላይ እንዲንቀሳቀስ ላሳስብ እፈልጋለሁ። በከተማዋ አደጋ የሚበዛበት ቦታ በመለየት የቁጥጥርና የክትትል ሁኔታ ጠበቅ ይላል። በአዲስ ከተማም ፍሰት የሚበዛባቸው ቦታዎች ተለይተው ይሰራ ነበር። መጨናነቅ የነበረባቸው ቦታዎች ለምሳሌ እኛ እንደ ወረዳ 4 18 አደባባይና መሳለሚያ ላይ መጨናነቆች አሉ። አንዳንድ የአሽከርካሪዎች ለበጎ ፈቃደኞች ያለመታዘዝ አለ። ግን ያው ቢሆንም በቃ በጎ ፈቃደኞቻችን በትዕግስት ይህንን ጊዜዎች አልፎታል እና ከባድ ነበር።
እንደ አደባባይ እንደ 18 አደባባይና እንደ መሳለሚያ አካባቢ ማለት ነው። ከባድ ነው። አባዲስ ከተማ ክፍለ ከተማ በከፍተኛ ሁኔታ ከምንስተባብረበት አካባቢ በከፍተኛ ሁኔታ ጫና የሚበዛበት ሰባተኛ አካባቢ ነው ማለት ነው። አንደኛው መንገዱ ጠባብ ነው። ሁለተኛ ህብረተሰቡ በጣም ብዙ ነው። ወደ መርካቶ የሚገባ ሰው በጣም በከፍተኛ ሁኔታ ነው ማለት ያለው ማለት ነው። ስለዚህ እዛ አካባቢ ከፍተኛ ጫና አለ። አውቶቢስ ተራ አካባቢ እንደዚሁ ጫና አለ። ከተለያዩ ቦታ ስለሚመጡ ህብረተሰቡ ያለ መገንዘብ ያለ መታዘዝ ሁኔታዎች አሉ። እነሱን እያስረዳች ነው የሚሰሩ ማለት ነው። ሁለቱ ቦታዎች በከፍተኛ ሁኔታ ጫና ያለባቸው ቦታዎች ናቸው ማለት ነው። የበጎ ፈቃድ አገልግሎት በርካታ ስራዎችን እየሰሩ ይገኛሉና በተለይ የዚህ የትራፊክ ማስተናበርና ማስተላለፉን ለትራፊክ ፖሊስ ምን ያህል እገዛ ሰጥተዋል ይላሉ? እንደ አዲስ ከተማ ክፍለ ከተማ የትራፊክ ፍሰት በተለይ በዚህ አካባቢ በሰባተኛና በጎጃም በረንዳ ከፍተኛ የትራፊክ መጨናነቅ የሚስተዋልበት ነው። በርካታ እግረኞችም የሚንቀሳቀሱበት ቦታ ስለሆነ የትራፊክ ፖሊሱን እገዛ ከመስጠት አኳያ ከፍተኛ እገዛ ነው እየሰጡ ያሉት። እግረኞችን ስርዓት ከማሳዝ ተሽከርካሪዎችንም ስርዓት ከማሳዝ የሚሰጡት እገዛ ቀላል የማይባል አይደለም። ይህ ተጠናክሮ ሊቀጥል ይገባል። መንግስትም በእንደዚህ አይነት ስራ ለተሰማሩ በጎ ፈቃደኞች ድጋፍ ሊያደርግ ይገባል ብዬ አስባለሁ። የመንገድ ላይ ትራፊክ አደጋን ለመቀነስ ከባለ ድርሻ አካል ብቻ ሳይሆን ከእያንዳንዱ የመንገድ ተጠቃሚ የሚጠበቁ ነገሮች ስላሉ የሚሰሩ ተጠናክረው እንዲቀጥሉ፣ የማይሰሩ ደግሞ ትኩረት ሰጥተው መንቀሳቀስ ያስፈልጋቸዋል። ያው ከባለ ድርሻ አካላት ጋር አብዛኛውን የምሰራው ያው ከመንገድ ማኔጅመንት ጋር እንሰራለን። ይሄ ከትራፊክ ጽፈት ቤት ከአዲስ ከተማ ክፍለ ከተማ እንደውም ትራፊክ ጽፈት ቤት በከፍተኛ ሁኔታ ትልቁን እገዛ ያደርጉል እነሱ ናቸው ማለት ነው። ከማሰልጠን ጀምሮ እያንዳንዱ ስራ እንድንሰራ የቱ ጋር መስራት እንዳለብን የቴት አደባባይ መሰራት እንዳለበት ህብረተሰብ የሚበዛበት የቱ ጋር ነው የሚለውን ለይቶ በመስጠት የአዲስ ከተማ ክፍለ ከተማ ትራፊክ ጽፈት ቤትን በከፍተኛ ሁኔታ ነው የምናመሰግነው ማለት ነው። በከፍተኛ ሁኔታ የአዲስ ከተማ ክፍለ ከተማ በጎ ፍቃድ ጽፈት ቤት ይህ ስራ እንዲሰራ በጎ ፍቃደኞችን በከፍተኛ ሁኔታ እንዲሳተፉ ከማድረግ አንጻር በጎ ፍቃድም የተለያዩ ማቴሪያሎች ግባቶችን በማቅረብ ማክስ ምናምን እነዚህ ነገሮች በማቅረብ ትልቁን አስተዋጽኦ አድርጎልናል። እነሱንም ሳናመሰግናናል ግን ማለት ነው። ከባለድርሻ አካላት የሚጠበቀው ያው ለህዝቡ ለእኛ እንትን ክብር እንዲሰጠን ለእኛ እንዲታዘዝልንና አንዳንድ ማቴሪያሎችን ነገር የሚሟላበት በተለይ እንደ ፒፕስ አይነቶች ነገሮች አሁን 4 ዓመት አንድ ፒፕስ መልበስ ማለት ከባድ ነው እና ሌሎች ነገሮችን እንደዚሁ በሚዲያ ተቋማትን ቢነገርና ለህዝቡ ትምህርት ቢሰጥ ግንዛቤ ቢሰጠው የተሻለ ነገር ይበጣል። በተለይ ደግሞ እዚህ አውቶቢስ ተራ ላይ ህዝቡ እያለ ያለው የ14ቱም ክፍለ ሀገር መቀመጫ እስከመሆኑ አንጻር የሚመጣው ህዝብ የተለያየ ስለሆነ ቋሚ በሆነ መንገድ የተዘበራረቀ ባይሆን የሚል ያንን ነገር ደግሞ ባለድርሻ አካሉ ወስዶ አይቶት ቋሚ ነገሩ ወይም ክፍተቱን አይቶ ቢሸፍንልን ከዚህ በላይ በተሻለ ነገር ሰርተን እንሄዳለን ብዬ አስባለሁ። የትራፊክ አደጋ ንብረት ቢጠፋ በንብረት ተኪዋለች፣ ገንዘብ ቢጠፋ በገንዘብ ይተካል። ግን ውድ የሆነውን የሰው ህይወት የማይተካበትን አደጋ ለመከላከል እየሰራን ባለንበት ሰዓት ላይ ባለድርሻ አካሉም ድጋፍ አድርጎልን ህዝቡም ተቀብሎን ከትራፊክ አደጋ አንደኛ ከአደጋ ነጻ ወጥተን አንደኛ ሆነን ለመሆን ጥረት እናደርጋለን ብዬ አስባለሁ። ያው ለቀጣይም ከዚህ በተሻለ መንገድ ከትራፊክ ፖሊሶች ጋር በመሆን በጎ ፈቃደኞች ከዚህ በተሻለ መንገድ እንሰራለን ብለን አስበናል። የበጋውንም ጨምረን ማለት ነው እንሰራለን። የእናንተ አስተዋጽኦ እንግዲህ ከፍተኛ መሆኑን የትራፊክ አደጋ መቀነሱን እየሰማን ያለ ነው እና ተጨማሪ የበጎ ፈቃድ አገልግሎት ልጆች ወደ እናንተ እንዲቀላቀሉ ምን ትመክሪያለሽ? ያው በጎ ፈቃድ ደስ የሚል ነገር ነው። ሰው ማገልገል ነው። ህብረተሰብን ለሀገርሽ ደግሞ አንድ የምታበረክችው ነገር ይህ ነው። በበጎ ፍቃድ ሰው ምን አደረግኩ ካለ ለሀገሬ እንደዚህ አይነት በጎ ፍቃዶችን በመስራት ነው። የኛ በጎ ፍቃደኞች ትራፊክ ብቻ አይደለም፣ በጣም ብዙ ደም እንደማስለገስ የተለያዩ ስራዎችን ይሰራሉ፣ በኮቪድ ጊዜ ሀብት እንደማሰባሰብ። ስለዚህ ይሄ አንድ ለሀገራችን የምናበረክተው ነገር ነው። ስለዚህ በጎ ፍቃድ ደስ የሚል ነገር ነው እንላለን። ወጣቶችን እንዲሳተፉ እንዲሰሩ እንጋብዛለን። የበጎ ፍቃድ አገልግሎት ወጣቶችን ይዞ አዲስ ከተማ ክፍለ ከተማ ላይ ስራዎችን በመስራት የክረምቱን ጊዜ በመጨረስ የበጋውን ስራቸውን መቀጠላቸውን በቦታ የተገኙት አቶ ፍቅረ ስላሴ ይርዳ በክፍለ ከተማው የበጎ ፍቃድ ማስተባበር ኃላፊ ገልጸዋል። በዚህ በክረምት መርሃ ግብራችን ከምናከናውናቸው ዋና ዋና ተግባራት ውስጥ አንዱ የሆነው የትራፊክ ደህንነት ላይ በጎ ፍቃደኛ ወጣቶችን በማሰማራት